ሰላም ብለናል የሱዳን መፈንቅለ መንግስት ሴራ ጉዳይ ከካይሮ ምድር የተነሳ ሰሞኑ ተመላክቷል የሱዳን ሽግግር መንግስት በርስ በርስ ጥረጣሬ ሊፈረካከስ ነው ህዋት እንኳን ከሸፈ በማለት ለሱዳን መንግስት የደስታ መግለጫው ልኳል በሱዳን መንግስት አከይ ደስተኛል ሆኖት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሱዳን መንግስት እንኳን ተረፋችሁ ማለትን አልፈለጉም ከዚህ ለግ ፓርቲያቸው በልጽግና በስራ አስፈጻሚ ደረጃ ተሰባስቦ በሀገራዊና ቀጠናዊ ጉዳዮች ላይ መምከርን መርጧል በዛሬው ለተም ምክክሩን አጠናቋል በቀጠናዊ ጉዳይም የሱዳን ወቅታዊ ሁኔታ ተነስተዋል ተብሎ ይጠበቃል ለምን ቢባል ሱዳን ህዋትን እየደገፈች ያለች እንደዚሁም የኢትዮጵያ መሬት በጉልበት የወረረች ሀገር ናትና ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚሁ የፓርቲያቸው ወቅታዊ የስራ አስፈጻሚ ስብሰባ ጋር በተያያዘ ወሳኝ መልእክትን አስተላልፈዋል በማብራሪያቸውም የብልጽግና ስራ አስፈጻሚ ኮሚቴ በልዩ ልዩ ሀገራዊና ቀጠናዊ አጀንዳዎች ዙሪያ ምክክር አድርጓል ውይይቱ ከተደረገባቸው ጉዳዮች መካከል የሀገራችን ወቅታዊ የጸጥታና የደህንነት ሁኔታ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎች እንዲሁም ጂኦፖለቲካዊ ለውጦች የተመላከቱበት አጀንዳዎች ይገኙበታል የሚታዩት ክፍተቶች ለውጥ የሚያስፈልጋቸውና መሻሻል የሚገባቸው ጉዳዮች በዝርዝር ገምግሞ በቀጣይ እንደ ሀገር መከናወን ስላለባቸው ተግባራት አቅጣጫዎችን አስቀምጠናል ሲሉ ተናግረዋል ሚገርም ሲራ ተፍልፎሽ ወደታየበትና ጉዱ ከወደ ካይሮ ተመዘዘ ስለተባለው የሱዳን መፈንቅለ መንግስት ጉዳይና ስለ ኢትዮጵያ ጥራቶች መፈረካከስ ጉዳይ ያለውን ወሳኝ መረጃ እናደርሳችሁ በትላንትናው ዕለት ተመክሮ በዚያው ዕለት ከሸፈ የተባለው የሱዳኑ መፈንቅለ መንግስት በራሱ መፈንቅለ መንግስቱን አከሸፍኩት ባለው የሱዳን መንግስት ምርመራ የተደረገበት ሲሆን እንደ ሱዳን ትሪቡን የዛሬው የድረገጽ መረጃ ከሆነ ደግሞ የሴራው ጥንስስ ተጀመረው ከወደ ግብጽ ካይሮ ነው ሲል ተናግሯል በኢትዮጵያ ጥላትነት አንድ ሆነ የቆሙት ግብጽና ሱዳን አሁን መወነጃጀል ውስጥ ሊገቡ ዳርዳር ይያሉ ነው ነገርየው ኢትዮጵያ ለማጥቃት ሱዳንን ሲጠቀሙ የነበሩት አሜሪካ መራሹ የምዕራባውያን ኃይሎችም ከግብጽ ጋር እያወዛገበ ይገኛል ከዚህ ጉደኛው የሱዳን መፈንቅለ መንግስት ሙከራ ጋር በተያያዘ 18 ጀነራሎች ተጠርጥረው በቁጥጥር ስር መዋላቸው የዘገበው ሱዳን ትሪቡን ሜጀር ጀነራል አብዱል ባሴት ባራኩ የተባሉ ወታደራዊ አመራር ይህንን መፈንቅለ መንግስት በማቀነባበር በበላይነት የመሩት መሆኑን ዘገባው ጨምሮ አመላክቷል የሱዳን ትሪቡን ዘገባ በዚህ አላበቃም የሰው ለውራት በካይሮ መሽገው የከረሙ መሆናቸውን የተደረሰበት መሆኑን አመላክቷል ታዲያ ካይሮ ሆነው በሱዳን መፈንቅለ መንግስት ለማከናወን ከማን ጋር ሴራውን ሲጠነስሱ ከረሙ የሚለው ጉዳይ በተመለከተ ግን ሱዳን ትሪቡን ጉዳዩን ገና በምርመራ ላይ ነው ካለ በኋላ ጥርጣሬውንም ሲገለጽ ምናልባትም በዚያው በግብጽ ካሉ ከሱዳን የሙስሊም ኃይሎች ጋር በመገናኘት መክረውና ዘክረው ሊሆኑ ይችላል የሚል ግምት አስቀምጧል በእርግጥ ሜጀር ጀነራል አብዱል ባሴት ባራኩ የሱዳን ጀነራል ሆነው ሳሉ እንዴት ከስራ ውጪ ሆነው ለውራት ካይሮ ከተማው ከረሙ የሚለው ጉዳይ በራሱ በእጅጉ የሚያነጋግር ሆኖ ተገኝቷል ጉዳዩ የግብጽ ፕሬዝዳንቱ አብዱል ፈታህ አልሲሲ እጅ ያለበት መስሎ ይታያል ለምን ቢባል የሱዳን መንግስት ታማኝ የመረጃ ምንጭ ሆነው ይኸው ሱዳን ትሪቡን በዚሁ ዘገባው ላይ ሱዳኒስ ጋቨርንመንት ሳይ ዘ ሲቹዌሽን አንደር ኮንትሮል አፍተር ፌልድ ኢስላሚክ ኮፕ ወይንም የሙስሊም ኃይሎች የሞከሩት ያልተሳካ መፈንቅለ መንግስት በቁጥጥር ስር መዋሉን የሱዳኑ መንግስት ገለጸ ካለ በኋላ በዚሁ ዘገባው ማሳረጊያው ላይ አንድ ፍንጭን ሰጥቶ ነው የዘጋው ይኸው ፍንጭ በአሁኑ ሰዓት የሱዳን መንግስትን ግማሽ አካል የሚመሩትና ከግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ጋር ጥብቅ የሆነ ወዳጃዊ ግንኙነት ያላቸው አብዱል ፈታህ አልቡርሃን አንዳንድ ለመንግስታቱ አስጊ የሆኑ ጀነራሎችን በፍጥነት ከቦታቸው ይነሱ ወይንም ይወገዱ በማለት በዲሞክራሲ ደጋፊ ማህበራዊ አንቂዎች ወይንም በዘገባው ቀጥተኛ አገላለጽ መሰረትም በፕሮ ዲሞክራሲ አክቲቪስት አማካኝነት ተደጋጋሚ ጥያቄ ሲቀርብላቸው አይቻለም ዞር በሉ በማለት ምላሽ መስጠታቸው ጠቆም አድርጓል ወሳኝ የፖለቲካ ጨዋታ ያለውም እዚህ ጋር ነው የሱዳን መፈንቅለ መንግስት ሙከራ ጨዋታ ከወደ ካይሮ መሆኑ እርግጥ ሆኗል አሁን ቀሪው የማጣራት ስራ እየተሰራ ያለው ካይሮ ላይ እነማን መከሩበትና ዘከሩበት የሚለው ጉዳይ ነው ፍንጭ አንድ የቀድሞ የሱዳን ፕሬዝዳንት ኦማር አልበሽር እስላማዊ ደጋፊዎች በሚል የተያዘ ነው ፍንጭ ሁለት ደግሞ ካልሲሲ ጋር ጥብቅ ግንኙነት የመሰረቱትና በአሁኑ ሰዓት የሱዳን ወታደር በመወከል የሱዳን የሽግግር መንግስት ግማሽ አካል የሚመሩት አብዱል ፈታህ አልቡርሃን ናቸው ታዲያ እዚህ ጋር ግብጽ ወይንም አብዱል ፈታህ አልሲሲ በአሁኑ ሰዓት በሱዳን የውስጥ ጉዳይ ምን አገባው የሚል አንገብጋቢ ጥያቄ ሊነሳ ይችላል ነገሩ እንዲህ ነው በአሁኑ ሰዓት ሱዳን እየተመራች ያለችው በሽግግር መንግስት ነው ይህ ሽግግር መንግስት ደግሞ ሁለት ክንፎችን የያዘ ነው ይኸውም የወታደሩ ክፍል እና የሲቪሉ ክፍል ተብሎ በሁለት ክፍል ተለይቶ የሚቀመጥ ነው የሲቪሉ መንግስት የሚመራው በጠቅላይ ሚኒስትር ዶክተር አብደላ ሐምዶክ ሲሆን የወታደሩ የመንግስት ክፍል
ኃይል ደግሞ በጀነራል አብዱል ፈታህ አልቡርሃን የሚመራ ነው። አብዱል ፈታህ አልቡርሃን የሽግግር መንግስቱ ፕሬዝዳንት እንደዚሁም ሐምዶክ ደግሞ ጠቅላይ ሚኒስትር በመሆን የሱዳን የሽግግር መንግስት እስከመጪው ምርጫ ድረስ እየመሩ ይገኛሉ። ነገር ግን በሁለቱ ኃይሎች ወይንም በሲቪሉና በወታደሩ መካከለ ያለው የስልጣን ሽኩቻ እጅግ ከባድ ነው። በዚህ መሰረት አሜሪካ መራሹ የምዕራቡ ዓለም በአልቡርሃን የሚመራውን የሱዳኑን የሲቪል መንግስት ክፍል ሲደግፍ ራሳቸው ወታደሩ የሆኑትና በጉልበትም የግብጽን ፕሬዝዳንትነት ያዙት የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ደግሞ የሱዳንን የወታደሩን የመንግስት ክፍል በጥብቅ ይደግፋሉ። ይህ ማለት አሁን በሱዳን ከሸፈ ከተባለ መፈንቅለ መንግስት ጋር በተያዘ በስሱ ስማቸው የተነሳ ያለው አብዱል ፈታህ አልቡርሃንን ይደግፋሉ ማለት ነው። በዚህ መሰረት በሱዳን መንግስት ውስጥ አሜሪካና አጋሮቹ አድጋፍ የሚሰጡትን የሲቪሉን መንግስት የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ወደ ጎን ብለው እሳቸው ድጋፋቸውን እየሰጡ ያሉት ከእሳቸው አስተሳሰብ ጋር የሚሄደውን የወታደሩን መንግስት ክፍል ነው ማለት ነው። በዚህ መሰረት በሱዳን ሽግግር መንግስት ጉዳይ ግብጽና አሜሪካ መራሹ የምዕራቡ ክፍል ተለያይቷል ማለት ነው። የነሱ በዚህ ደረጃ ልዩነት መፍጠር ለኢትዮጵያ ፖለቲካ መልካም መሆኑን እዚህ ጋር በሚገባ ማስተዋል ይገባል። የሱዳን ሽግግር መንግስት በተመለከተ የአሜሪካና የግብጽ ልዩነት የት ደረጃ እንደደረሰ ለመረዳት አንድ ሁኔታን ብቻ ማጣቀስ በቂ ነው። ይኸውም አሜሪካውያን ወደ ካርቱም ሲሄዱ የሚመክሩትና የሚያነጋግሩት አብዱል ፈታህ አልቡርሃንን ነው ወይንስ የሲቪል መንግስት መሪውን ጠቅላይ ሚኒስትር ዶክተር አብደላ ሐምዶክን ነው የሚለው ጥያቄን ማንሳት ያስፈልጋል። መልሱ ባጭሩ አሜሪካውያን በስልክ ደውለው የሚያነጋግሩት ካርቱም ሲሄዱም የሚመክሩት ከወታደሩ የመንግስት ክፍል ሳይሆን ከሲቪሉ መንግስት ጋር ነው። ይህ ሁኔታ አብዱል ፈታህ አልቡርሃንን አስቀይሟል። እንኳን ሌላ ይቅርና የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ካርቱም ስልክ ደውሎ የኢትዮጵያ መንግስትና ህወሓትን አደራድሩ ብሎ ትዕዛዝ የሰጠው ለአልቡርሃን ሳይሆን ለሐምዶክ ነው። ሰማንታ ፓወር ካርቱም ከገባች በኋላ በዝግ የመከረችው ከሐምዶክና ከካቢኔው ጋር ብቻ ነው። በሌላ አቅጣጫ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ባለፈው ዓመት በኢትዮጵያ ላይ ሴራ ለመዶለት ካርቱም ባመሩበት ወቅት መክረው የተመለሱት ከሲቪሉ መንግስት መሪ ጠቅላይ ሚኒስትር ዶክተር አብደላ ሐምዶክ ጋር ሳይሆን ከጀነራል አብዱል ፈታህ አልቡርሃን ጋር ነበር። እናም በዚህ ስሌት መሰረት አሁን በስልጣን ላይ ያለው የግብፅ መንግስት የወታደሩን ክንፍ የሱዳንን የሽግግር መበረታታት ሲቪሉን መንግስት ጣል ጣል ሲያደርግ፣ ምዕራባውያኑ ደግሞ ለጀነራል አልቡርሃን የመንግስት ክንፍ ፊት ነስተው ሐምዶክን እያበረታቱት ይገኛሉ። እናም አሁን ባለው ተጨባጭ ሁኔታ የመንግስት ግልበጣ ሙከራው ተደርጓል ብለው ጠቅላይ ሚኒስትር አብደላ ሐምዶክ በቴሌቪዥን ወጥተው ንግግር ሲያደርጉ የሽግግር መንግስቱ በግማሽ አካልነት የሚመራው የሌተናንት ጀነራል አብዱል ፈታህ አልቡርሃን ክንፍ ግን ዝም ማለትን ነው የመረጠው። እዚህ ጋር ነው ለምን የሚል ጥያቄ መነሳት ያለበት። በዚህ ሂደት ውስጥ ደግሞ አሁን በፍንጭ ደረጃ መፈንቅለ መንግስት እንሰሳው ከወደ ካይሮ ነው። አልቡርሃንም ቢሆን ቀደም ብሎ ሴረኛ ጀነራሎቹ አሉ፣ እባክህ አባራቸው ሲባል እምቢ ብሏል፣ ተባባሪ አልሆነም ተብሎ በሱዳን ትሪቡን በዛሬው ዕለት የወጣው መረጃ ሲታይ አብዱል ፈታህ አልሲሲና አብዱል ፈታህ አልቡርሃን አንድ የተፈተፈተ የፖለቲካ ሴራ እንደነበር በግልጽ የሚያመላክት ሀቅ እየታየ ነው። የኢትዮጵያ ፖለቲካን በተመለከተ አሜሪካ መራሹ የምዕራቡ ኃይል ሱዳን እንደዚሁም ግብጽ አንድ ላይ ቢቆሙ ለኢትዮጵያ ምን ያክል ፈታኝ እንደሚሆን ግልጽ ነው። በዚህ ላይ ህወሓት ሲጨመርበት ደግሞ ፖለቲካው ይወሳሰብ ነበር። ሆኖም አሁን ባለው ተጨባጭ ሁኔታ የኢትዮጵያ ጠላት ሆኖ የተነሳው የሱዳን መንግስት በግልጽ እንደሚታየው እየተፈረካከሰ ነው። መፈረካከስ ብቻ ሳይሆን አሁንም የኢትዮጵያ ታሪካዊ ጠላት የሆነችው ግብጽ አንዷን የመንግስት ክንፍ ደግፋ ወደ ቀኝ ስትጎተት፣ የምዕራቡ ኃይል ደግሞ የሲቪሉን የሱዳን መንግስት ይዞ ወደ ግራ እየተጓተቱ ይገኛሉ። አሁን ባለው ተጨባጭ ሁኔታ የህወሓት የግብጽና የምዕራባውያኑ ኃይል ጸረ ኢትዮጵያ እንቅስቃሴ ዋና መሸጋገሪያ ሆና እያገለገለች ያለችው ሱዳን ናት። የሱዳን ፖለቲካ ቅርጽ አልባ መሆን እርሷን በመጥቀም ኢትዮጵያን ለማጥቃት ለሚሯሯጡ ኃይሎች አልመች ብሏል። እጅግ የሚገርመው ደግሞ የኢትዮጵያ ግዛት በቀጭን ትዕዛዝ በሱዳን ወታደሮች እንዲወረር ያደረገው ሌተናንት ጀነራል አብዱል ፈታህ አልቡርሃን በአሜሪካና አጋሮቿ ክፉኛ የሚጠላ መሆኑ ነው። ይህ ሰው ከአልሲሲ ጋርም በመወገን ኢትዮጵያን ለመውረር ተደጋጋሚ የጋራ የጦር ልምምድ በሱዳን ምድር ሲያደርግም የነበረ ሰው ነው። ህወሓት በዚሁ የሱዳን ፖለቲካ መመሰቃቀል ክፉኛ ደንግጧል። የሱዳን መንግስት አንድነትን መጠበቅ ለህወሓት ጥቅም ነው። ከኢትዮጵያ ጎረቤት ሀገራት መካከል በአሁኑ ሰዓት ለህወሓት ብቸኛ ድጋፍ እየሰጠች ያለችው ሀገር ሱዳን ናትና ህወሓት እንደምንም ብሎ በሱዳን መውጫ በማግኘት ከሱዳን ወታደራዊ እገዛ ለማግኘት ብዙ ጥሯል። ሆኖም ሁሉም ወታደራዊ ማጥቃቶች 100%
كشفو بتال برجت كزي مفنقله منجست جربا يالوت اجوچن ماناچ ميلو گداي اونم ايتتارا بيونم ليلانيو ترطاري رگمو ككرم يسودان پريزيدنت عمر البشير گار گنيت يالاچو اسلاماي هايلوچناچ ميلو مالو تاديا نزي هايلوچ كايرو لاي انديت زكتو مكرو ميلو گداي سينسا دگمو گبصن يمياسترطر هونو تايتوال ارگت نو يكرم يسودان پريزيدنت عمر البشير يمسلمو برازر هود دگافي ناچو السيسي دگمو يمسلم برازر هود طلات ناچو بزي يپوليتيكا سليت مسرت السيسي يكرموچون يالبشير دگافيوچ ديدگفونا بكايرو قچ بلو سيرا انديشربوم ايفقدولاچوم نگر گن وسانيو طياقي يمينساو بسودان تريبون زگبا لاي مفنقله منگستو بكايرو تتنسوال كتباله بوالا لمن يالسيسي وداجيونوت يجنرال البرهان سم التنسام ميلو گوداي نو زي ميبال بزيا گن اند هونو يتنسو يايتوپيا طلاتوچ 9 بوتا ايتبلالتونا ايتبتاتنو نو اند افتوچنن